ከዚሁ ከወርቂጤ ነው የመጣሁት። እግዚአብሔር ይባረክ። የስይት ነው የስይት ነው መባለው። ከዚህ በፊት የሆነልኝ ነገር እኔ አዋሳ ሂጄ ነው 2012 ቃል ነው ተቀብዬ የመጣሁት። ቸርች ላይ ጉባኤ ቁጭ ብዬ የመውጣት አመታችሁ ነው የመውጣት አመታችሁ ነው እያለ ወንበር ላይ ውጡ እያለ የእግዚአብሔር ሰው ወንበር ላይ እየወጣለ አሜን ብዬ ነበረ። እና ልንወጣ ስንል ዘይት እየተሰጠ ነበርና ወሰድኩ። ይዤ መጥቼ ቤቴ ውስጥ ማታ ገብቼ እዩ ያመጣሁትን ዘይት ውሰዱ አልኳቸው ቤተሰቦቼን። እና እጃቸውን ዘርግተው እንደዚህ በጣቴ እየነካሁ አስነካኋቸው። ከዛ ሹፌራችን በቃ እኔ አንቺ የምታመጭው ዘይት በጣም ተስማምቶኛል፣ እንቅፋት እንኳን አግኝቶኝ አያውቅም እና መውሰድ አለብኝ፣ ይሄ ለእኔ ስጭኝ አለኝ። ከዛ ሰጠሁት። እሺ ካመንክ እሺ ብዬ ሰጠሁት፣ ከነቃው ሰጠሁት። ከዛ በኋላ እሱን ወስዶ መኪና ላይ አስቀመጠው። ያው መኪናው ጸላት ቢያበላሸውም እግዚአብሔር ግን ሰዎቹን አስመልጧቸዋል በዛ ዘይት አማካኝነት። እና እግዚአብሔርን አመስግኑልኝ። ክብር ለናዝሬቱ ለኢየሱስ ይሁን። 2012 አዋሳ መጥቼ ነበር አለችኝ። እና አንድ አዋጅ ይታወጅ ነበር፣ የመውጣት ዓመት ነው 2012 ሲባል ዘይት ገዛሁኝና እግዚአብሔር ሰው የጸለየበትን ዘይት ይዤ ቤት የገባሁኝ። ቤት የገብቼ የቤት ላለው ሰው ሁሉ በጣቴ የነከርኩኝ፣ ከጸለይኩላቸው በኋላ ለሹፌርም ቀባሁት አለች። በሌላኛው ቀን ይሄ ዘይት ተስማምቶኛል፣ ከዛ በኋላ እንቅፋት ራሱ ነክቶኛ ያቅም፣ ስለዚህ ስጭኝ ብሎ ዘይቱን ወስዶ መኪና ውስጥ ያስቀምጧል እግዚአብሔር ሰው። ልክ መኪና ውስጥ ያ ዘይት ከተቀመጠ በኋላ ከተወሰኑ ጊዜያቶች በኋላ መኪናው ይጋጫል። መኪናው ተጋጭቶ አንድም ሰው ሳይሞት አንድም ሰው ሳይጎዳ እግዚአብሔር በድንቅና በተአምራት እነዛን ሰዎች ነፍሳቸውን ታድጓል ነው እያለችን ያለችው። ሰውነታቸው ራሱ አንድም ነገር አልቆሰለም። አራት ሰዎች ነበሩ፣ ምንም ነገር ሳይሆኑ እነሱ በነፃ ወጡ። ያው መኪናው ጸላት ፈልጎ ስለነበረ እሱን አጠፍቷል። እግዚአብሔር ይባረክ። በሰው ህይወት ስላልተጠየቅን አመሰግነዋለሁ። ሃሌሉያ። አሁን መኪናው የለሽም? ያ መኪና የለም። አሁን ምንድን ነው ስራ የምትሰሪው? ዝም ብለን ከስራን ቤት ውስጥ ቁጭ አል። አንቺም ባለቤትሽም? አዎ። እዚህ አለ እሱ? አለ። ጌታ ያደረገው። ዋው! የጨበጨባለ ጌታ ና እዚህ ጋ እንደነ ይል ጌታ ካንተ ጋር ነው። አሁን መኪና የለ ስራ የለ ቆሞ ነው። ዝም ብዬ ነው ያለሁት። ትልቁ ስጋት ከዚህ በፊት አንተ የሰው ልጆችን ጭምር ማሳደግ ትፈልግ ነበረ? አዎ። አሁን ልጆችን ጭምር ማስተማር ማሳደግ እስከሚያቅት የደከምክ መጣሃል? አዎ። እኔ በጌታ መንፈሳየው ከልጆች መካከል አንድ ሰው ተራ ቦታ አይቀደም። አሜን። አንድ ለስድስት ፋሚሊ አያለሁ። ስድስት? አዎ። ስንት ናችሁ? ስድስት ነን። ስድስት ናችሁ? ስድስት ነን። አራት ልጆች አሉ? አሉኝ። ከልጆች መካከል ሱራፌልን ይፈልጋለሁ። ሱራፌል። አሜን። ለጌታ በደም ይጨበጨባል። ይጨበጨባል ለጌታ። ሃሌሉያ። አሁን ቤት ነው ያለው? ሱራፌል ቤት ነው። ህፃን ነው። በጣም ህፃን ነው? አዎ። 7 አመቱ። 7 አመቱ ነው? አዎ። ብሩኬ ትልቁ ልጅ ነው። ወንድየው ከሴቷ ተከታዩ። እሱ ነቢ ነው የሚሆነው። አሜን። አማኑኤልስ? አማኑኤልም መካከለኛው ማክለኛ ልጅ ነው። አዎ፣ ልጃችን አለ። ጌታ እንዲህ አለ፣ ልጆችን ሁሉ እኔ በክብር አሳድጋለሁ። አሜን። ከእጅ የወጣ ምርኮ ይመለሳል። አሜን። አምስት ማክለኛ ይኖርሃል። አሜን። ዳመናም አታዩም፣ ዝናብም አታዩም፣ ግን ይህ ሸለቆ በውሃ ይሞላል። ይህም በእግዚአብሔር አይን ቀላል ነው። ይኸው ወደ እጅ ይገባል። ነገር ሁሉ አይበላሽም። ደግሞ ታሪክ ተቀየረ። ኃይሌ እኔ አድሳለሁ። ደግሞ ስምን ይቀይራለሁ። የማይጠፋ ጉዳይ በአንተ ህይወት ሆነ። ኪሳራ አይሆንም። አሜን። እኔ አሁን ኪሳራ አይደለም። በጣም ያሳይ
ኢየሱስ ጌታ ነው። አንድ ቃል አውጣ ለሴ ጅከ ፈሪሳውያን ደ ከእጆቻችሁ የወጣ ምርኮ ሁሉ ይመለሳል። እናንተ እዚሁ ከተማ ናችሁ? እዚሁ ናችሁ? ከቻላችሁ ከልጆችን መካከል እነዚህ በተለይ አማኑኤል ይዛችሁ ተመጣጣላችሁ። እሺ እግዚአብሔር ልጆችን ለክብር መርጫለሁ። አሜን። 6 አመት 6 አመት የሚያክል ሊያሳስር ሊያሳስር ጭምር የሚፈልጉ ሰዎች ነው ማየው። አዎ ያልተከፈለ ዳዎች አሉ። አዎ ይሄ መኪናው ዳን ኢንሹራንስ ነው? ኢንሹራንስ ነው። ኢንሹራንስ አንበሳ ኢንሹራንስ። አንበሳ ኢንሹራንስ ሁሉ ኢንሹራንስ ኬዝ አለበት። የኢንሹራንስ ኬዝ ነው። እኔ አሁን የነገ ሮብ ቀን በእናንተ ዙሪያ ስብሰባ ሊያደርጉ አዲስ አበባ ላይ ነው ማየው። ስብሰባ ሊያደርጉ የነገ ሮብ ቀጥሮ ተይዞ ነው ማየው። እርግጠኛው እኛ ነን እናገረው ሐሳባችሁ ተቀይሯል። አሜን። ባንተ ላይ ይፈረደ። አሜን። በክስና በወንጀል አትያዘም። አሜን። እግዚአብሔር ጣልቃ ይገባል። አሜን። ይሄ ቀን ያስ ሮብ ያስ 15 ቀን ባልሞላ ጊዜው ለሰማ ያለው ዜናዎች አለ። ግን ልብ አይውደቅ፣ እግዚአብሔር ቦታ ያስይዛል። አሜን። ይልቁንስ ምርኮ ተመለሰ። አሜን። በጌታ በኢየሱስ ስም አሜን። እሰይ አንዴ ቁም እስቲ እስቲ እኔ እስቲ ከዚህ በኋላ በማይመጥነኝ ቦታ የማይመጥነኝ ስራ እየሰራው አልቀመጠም። አልቀመጠም ገና ገና ትንሽ ስራ ትንሽ ኑሮ ትንሽ ምግብ ቤት ስራሽ ምንድነው? ቁርስ ቤትና ሻይ ቡና። ከዛ ቦታ ተነስተሽ አሜን ትልቅ ሆቴል አሜን አንድ በወሊሶ ላይ አሜን። የት ነው ሀገርሽ? ወሊሶ። እዛ ወሊሶ ነው አይደል? ወሊሶ ላይ አሜን። ሁለት አዲስ አበባ ላይ አሜን። እሰጥሻለሁ። አሜን። እኔ ካንቺ ጋር እሆናለሁ። አሜን። እሺ ከዚህ በኋላ በስ ከዚህ በኋላ የሜሮን ህይወት የሜሮን ህይወት ማን ነው ስምሽ? ሜሮን። ክብር ሰይ ክብር የችግር ጊዜ የማጣት ጊዜ የሐዘን ጊዜ ያልፈና የጭንቀት ጊዜ ያልፈና ያልፈና እንዲህ ነው እንዲህ ነው እንዲህ ነው ለካ እግዚአብሔር ሳሰብ ነገር ሲሳካ እንዲህ ነው እንዲህ ነው እንዲህ ነው ለካ እግዚአብሔር ሳሰብ ነገር ሲሳካ ሆራ ዘና ያለ ባንተ ክብር ስላየ ሞገስ ስላየ ልቤ ተደላደለ ሆነለት በቃ ባንተ አምሮ ተውቦ ወልቂጤ ጅብጀብ እንዲነው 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 ለካ እግዚአብሔር ሳስብ ነገር ሲሳካ እንዲነው እንዲነው እስቲ ንብ ከዚህ በኋላ ከዚህ በኋላ ሮቦት ይሆናል። ሮቦት ሆናለሁ። ነገሬ እየበዛ ይበዛል። ነገሬ እየበዛ ይበዛል። እስከዛሬ አንቺ በጣም ፈጣን፣ በጣም ጎበዝ፣ በጣም ተግባቢ፣ በጣም ሰው ታምኛለሽ። ግን እንደ ድካምሽ እንደ ሩጫሽ አይደለም። እውነት ነው። ከዚህ በኋላ እንደ ትላንትና በዛም በዛም በዚህም በዚህ ገብተሽ ላይሆን ማለት ነው። ስላንቺ እኔ እንደሳለሁ። አሜን። ኃይልሽ እኔ አንድሳለሁ። አሜን። ወደ ቤትሽ የገባ ሰው ምግብ በልቶ አይመለስም። ገና ትንቢት መናገር ትጀምሪያለሽ። አሜን። አጋንንት ታወጪያለሽ። አሜን። ቤትሽ የፈውስ ቤት ይሆናል። አሜን። መልካም የሆነ ጉዳይ ባንቺ ላይ አደርጋለሁ። አሜን። ታረክሽን እቀይራለሁ። አሜን። እዚህ መጣሽ አይደለም? አንድ አንቺ ብቻ አይደለሽም። ካንቺ ጋር የመጡ ሰዎች ሁሉ ገና ይቀበሉ ያገለግላሉ። አሜን። እስቲ ዛሬ ብለሲ ዛሬ እኔ መጥቻለሁ። እኔ መጥቻለሁ። እኔ ብቻ አይደለም። እኔ ብቻ አይደለም። ከኔ ጋር የመጡ ሁሉ ከኔ ጋር የመጡ ይቀበሉ ያገለግላሉ። ይቀበሉ ያገለግላሉ። በተለይ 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 መኮንን መኮንን ሚሊዮን ሚሊዮን የታለው አሉ እዚህ ጋር አለ ጌታ ገና ይቀበሉ ገና ያገለግላሉ። አሜን። ይሄው በጌታ ኃይልሽን እኔ አንድሳለሁ። አሜን። ከዛሬ ቀን ጀምሮ ስምሽ ተቀይሮ በክብር ትቆሚያለሽ። አሜን። ደስታሽ ሙሉ ይሆናል። አሜን። ባለዳ አንቺ አትወኝም። ተበድረ ሳይሆን አለ ጌታ በብዙ ሀብትና በመልካም ልጆች እባርክሻለሁ። አሜን። ነይ ሰላም በይ።
ከዛሬ ቀን ጀምሮ በኢየሱስ ትልቅ ሲቀት ያገኝሽ ይሄው አጸናውልሽ